በጌታችን በኢየሱስ ክርስቶስ ስም ሁላችሁን ሰላም እላችኋለሁ። እንዴት ናችሁ? እግዚአብሔር አምላካችን የተባረከ ይሁን። ይህን ጊዜ ስለሰጠን በተለይም ሆነ ብላችሁ አስባችሁ እግዚአብሔርን ቃል ለመስማት የተዘጋጃችሁ እግዚአብሔር እጥፍና እጥፍ አድርጎ ይባርካችሁ ማለት እፈልጋለሁኝ። እኛም ተዘጋጅተን የእግዚአብሔርን ቃል ወደ እናንተ የምናመጣው እንዲሁ አይደለም። ሁሉ ነገር ተመቻችቶልን አይደለም፣ እናንተን ኢንተርቴን ለማድረግ አይደለም። የተባረከው ጌታችን የክብር ተስፋ የሆነው ኢየሱስ ክርስቶስ በደጅ ስለሆነ ቅዱሳን እንዲነቁ እግዚአብሔር አምላክ ስለሚፈልግ በዚህ በመጨረሻው ዘመን ይህን ቴክኖሎጂ ለመጠቀም እድሉን ስለሰጠን ራሱ ይህንን ደግሞ ስላዘጋጀ በእውነት እግዚአብሔርን አመሰግናለሁ። ከእግዚአብሔር የተቀበልነው አደራ ስላለ እኛም በጥንቃቄ በትጋት እየተዘጋጀን የእግዚአብሔርን ቃል ወደ እናንተ ይዘን ለመድረስ ችለናል። እናንተ ደግሞ አስተዋዮችና ጥበበኞች ከሆናችሁ ትጠቀሙበታላችሁ። የምታተርፉት ይህንን ዓለም አይደለም፣ ሕይወታችሁን ነው የምታተርፉት። ወገኖች ልብ ብላችሁ እንድታስቡ እፈልጋለሁ። በዚህ በምድር ላይ ነዋሪዎች አይደለንም፣ አገር ተዘጋጅቶልናል። ጌታ ኢየሱስ ክርስቶስ ለእያንዳንዳችን መኖሪያን አዘጋጅቶልናል። ተመልሶ ዳግም እንደሚመጣም ተስፋ ሰጥቶናል። የሚመጣበትንም ዘመን ደግሞ ለይተን እንድናውቅ ምልክቶችን ሰጥተናል። እነኚህ ምልክቶች እንግዲህ በጥንቃቄ እየመረመርን ነው ያለ ነው። ስለዚህ ደጋግሜ ልነግራችሁ የምፈልገው ጌታችን ኢየሱስ ክርስቶስ የተናገራቸው ምልክቶች እንዴት ለይተን ማወቅ እንዳለብን እሱን አሁንም ላስጨበጣችሁ እፈልጋለሁ። ምናልባት ዛሬ እንዳጋጣሚ ቴሌቪዥናችሁን ከፍታችሁ እየሰማችሁ ያላችሁ ወገኖች ካላችሁ ጥቂት የምትሆኑ ወይም ብዙ ይህንን ሀሳብ እንድትጨምጡ እፈልጋለሁ። ጌታችን ኢየሱስ ክርስቶስ የተናገራቸው ምልክቶች ሁላችሁ ታውቁ ይሆናል። ማቴዎስ ምዕራፍ 4፣ ሉቃስ ምዕራፍ 21፣ ማርቆስ ምዕራፍ 13 ላይ ታገኛላችሁ። እነኚህ ምልክቶች እንደዚሁ ዝም ብለን ስንመለከታቸው ጌታ ኢየሱስ ክርስቶስ የተናገራቸውን መቼ እንደሚፈጸሙ ለመለየት አዳጋች እንደሆነ ነግሬያቸዋለሁ። ምክንያቱም ጦርነት ነው፣ ረሃብ ነው፣ ቸነፈር ነው ብሎ የተናገረው ይሄ ደግሞ ሰው በምድር ላይ መኖር ከጀመረ ጀምሮ እየሆነ ነው። ስለዚህ ጌታ የተናገረው የረሃብ አይነት፣ የቸነፈር፣ የጦርነት አይነት የትኛው እንደሆነ ለመለየት አሁን ባልኳችሁ ሁኔታ ደጋግሜ ተናግሬያለሁ። መመሪያ የሚሆነን በዓለም ዙሪያ ሲፈጸሙ ስናይ ነው ብያችኋለሁ እንጂ በየቦታው ስለሚከሰቱ ረሃብ፣ ጦርነት፣ ቸነፈር አይደለም። ዓለምን በሙሉ የሚያዳርስ ሆኖ መታየት አለበት። ስለዚህ ትላንት ባለፈው ሳምንት ሶስቱን ነው ያየነው። ያም የጦርነት አይነት፣ የቸነፈርና የረሃብ አይነት መቼ እንደተጀመረ አካፍያችሁ ነበር። የምጣር መጀመሪያ ያላቸው የጦርነት አይነት፣ የቸነፈር አይነት፣ የረሃብ አይነት መቼ እንደተጀመሪያ የምጣር መጀመሪያ የተባለበትን ዘመን አሳይቻችኋለሁ። ያም በ1914 እስከ 1921 ዓመተ ምህረት ድረስ እነኚህ ጌታችን ኢየሱስ ክርስቶስ የተናገራቸው የምጣር መጀመሪያ ያላቸው ምልክቶች እንደተጀመሩ፣ ስለዚህ ያ ትውልድ ሳያልፍ እሱ እንደሚመጣ ተናግሯል። ነገር ግን እነኚህን የምጣር መጀመሪያ በማየት እንዳትደናገጡ ገና ነው ብሏል። እና አሁን ገና ነው እያልን መኖር አንችልም። በእርግጥ በዛን ጊዜ እውነት ነው ገና ነው የሚያሰኝ ነው። አንድ ትውልድ ወደ 100 ዓመት እንደሚወስድም ይሄንን ከእግዚአብሔር ቃል የምናየው በመጽሐፍ ቅዱስ አቆጣጠር በእንደዚህ አይነት ሁኔታ ነው። አንድ ትውልድ 100 ዓመት እንደሚያቅፍ እንደሚይዝ ሁሉ ተመልክተናል። ስለዚህ በአንደኛው የዓለም ጦርነት ምን ያህል ሕዝብ እንዳለቀ፣ ምን ያህል አገር በዚህ በጦርነቱ እንደተካፈሉ አይተን ነው አንደኛ ዓለም ጦርነት የተባለው። ከዛ በፊት እንደዛ አይነት ጦርነት ሆኖ ስለማያውቅ ነው አንደኛ የዓለም ጦርነት የተባለው። ዓለምን በሙሉ በቀጥታም ሆነ በተዘዋዋሪ ያሳተፈ ነው ብያችኋለሁ። ተብሎ አይታወቅም፣
የዓለም አንደኛ የዓለም ጦርነት እና ቀጥሎ ሁለተኛ ዓለም ጦርነት ሄደ ማለት ነው። ከዛ ጊዜ ጀምሮ ያለው ሁኔታ ውጥረቱ፣ ጭንቀቱ፣ ጦርነቱ እየተካሄደ ነው። ምናልባት በቅርቡ ሶስተኛ ዓለም ጦርነት ይነሳል ተብሎ ይጠበቃል። እኔ ግን አይ ዶንት ቲንክ አርማጌዶን ነው የሚሆነው እንጂ ሶስተኛ ዓለም ጦርነት ከመሆኑ በፊት ጌታ ኢየሱስ ክርስቶስ የሚያደርገው ነገር እንዳለ አለሁኝ። እና ከዚህ ጋር አያይዘን ቸነፈሮችን አይተናል። ቸነፈር ይሆናል ብለውናል። እና በ1918 እስከ 1921 ዓለምን ያዳረሰ ቸነፈር፣ በብዙ ሚሊዮን የሚቆጠር ህዝብ እንዳለቀ፣ ኢንፍሉዌንዛ ተብሎ የሚታወቀው ዓለምን በሙሉ ያዳረሰ እንደሆነ፣ በሀገራችንም የክፉ ቀን ተብሎ የሚነገር ወይም ወረርሽኝ ማለት ነው ተብሎ የሚታወቅ እንደሆነ አካፍያቸዋለሁኝ። ሰዎች በአንድ ቤት ውስጥ እያለቁ ቤተሰቡ በሙሉ እያለቀ የሚቀብራቸው እስከማይኖር ድረስ፣ ምክንያቱም የሚተላለፍ በሽታ ስለነበረ አባቶቻችን የሚያውቁት ጉዳይ ነው። እና ያ ብቻ አይደለም ደግሞ ጌታ ኢየሱስ ክርስቶስ እንደተናገረው ይሄ ቸነፈር ብዙ አገሮችን የጨረሰ እስከ 90% ያለቀ ህዝብ አለ በየመንደሩ 85% አንድ አራተኛው ህዝብ ያለቀ እንደሆነ ነግሬያችሁ ነበረ። እና ረሃቡም እንደዛ ነው። በዛ ጊዜ የተከሰተው ረሃብ መንስኤው ጦርነቱ ያመጣው ሰበብ ነው። ለምን? ብዙ ህዝብ ወደ ጦርነት ስለተጋፈጠ፣ ሰው የሚያርሰው ነገር ስላልነበረ ረሃብ ተከስቶ እንደነበረ እኛም አገር የክፉ ቀን ተብሎ የሚታወቀው ያ ረሃብ ከዛ የተነሳ ነው። ሰዎች ቆዳ ጠብሰው እስኪበሉ ድረስ፣ እንቧይ ቀቅለው እስኪበሉ ድረስ የአገራችን ህዝብ እንደተራበ ይነግሯቸዋል። የታወቀ ነገር ነው። አሁንም እኮ በተለይ ቸነፈርን በሚመለከት ኢንፍሉዌንዛ ቸነፈርን በሚመለከት በሀገራችን ህዳር 12 ጭስ ይጨሳል። እስካሁን ድረስ በየገጠሩ ብትመለከቱ በየእርሻው ዳር ላይ ጭስ ያጨሳሉ፣ በየመንደሩ ያጨሳሉ ብያቸዋለሁ። ያ ጊዜ አላለፈም፣ ያ ትውልድ አላለፈም። ግን ጫፉ ላይ እንደደረስን ልነግራችሁ ላሳስባችሁ እፈልጋለሁ። ከዚህ ጋር ይህንን የምደጋግምበት ምክንያት አለ ወገኖቹ፣ እንድታጤኑት ብዬ ነው። ኢትስ ሪሊ ህይወታችን የሚመለከት ነው። እንደው ትምህርትና እውቀት እንድታገኙ አይደለም፣ ከህይወታችን ጋር የሚገናኝ ስለሆነ ልብ እንድትሉና ልባችሁ እንዲነቃቃ እንድነሳሳ ብዬ ነው። አንድ ነገር ኢምፖርታንት ከሆነ መደጋገሙ ጥሩ ነው። በጣም አስፈላጊ የሆኑ ነገሮችን መደጋገም እጅግ አስፈላጊ ነው ብዬ ስለማምንበት ነው። ከዚህ ጋር ጌታ ኢየሱስ ክርስቶስ የተናገረው በዚሁ በማቴዎስ ምዕራፍ 4 ላይ የምድር መናወጥ በልዩ ልዩ ስፍራ ይሆናል ነው የሚለው። በልዩ ልዩ ስፍራ የምድር መናወጥ ይሆናል ብሎ ተናግሯል። ይሄ የምጣር መጀመሪያ ላይ የምድር መናወጥም ደግሞ በልዩ ልዩ ስፍራ ይሆናል። ግን ለየት ባለ ሁኔታ ድሮ ከነበረው የምድር መናወጥ የተለየ መሆኑን ማወቅ የምንችልበት ደረጃ ሁኔታ አለ ማለት ነው። ይሄ የምድር መናወጡ ደረጃ ድሮ ያልነበረ አይነት ሆኖ፣ ምክንያቱም በየቦታው ነው የሚሆነውና እንደ ጦርነቱ እንደ ቸነፈሩና እንደ ረሃብ በዓለም በሙሉ የሚያናውጥ ላይሆን ይችላል። ዓለም በሙሉ ከተናወጠ ሰው ሊኖር አይችልም። ግን ዓለም በሙሉ የሚናወጥበት ጊዜ በቅርባችን፣ ዓለም በሙሉ የሚንቀጠቀጥበት ጊዜ አለ። ምድር እንደሰከረ ሰው የምትንገዳገድበት ጊዜ አለ ይላል ኢሳያስ። ይሄ ወደፊት የምንጠብቀው ነው። ነገር ግን ጌታችን ኢየሱስ ክርስቶስ አልፎ የምድር መናወጥ ይሆናል ብሏልና ይሄም በዚህ ጊዜ የተመዘገበ ነገር አለ። ይሄ በዚህ ጊዜ ስላችሁ በ1918 እስከ 1921 ዓመተ ምህረት የተመዘገበ የምድር መናወጥ አይነት አለ። የሚገርማችሁ ነው፣ በዲሴምበር ወር በ1920 ዓመተ ምህረት በቻይና 15,000 ስኩዌር ማይል የምድር መናወጥ ሆኖ ወደ 200,000 ህዝብ ነው ያለቀ። ታሪክ የሚናገረው ነገር ነው። ከዛ በፊት እንደዛ ሆኖ በዓለም ላይ አቅም ማለት ነው። ማይንድ ዩ 15,000 ስኩዌር ማይል አንድ አገር። ያ ብቻ አይደለም ደግሞ በጃፓን ቶኪዮ
ወደ 150 ሺህ ህዝብ ነበረ ያለቀው በዛ የምድር መናወጥ። ከዛ በፊት እንደዚህ ሆኖ አያቅም ነበረ ማለት ነው። እንደዛ አይነት ከፍተኛ የምድር መናወጥ ጨርሶ ሆኖ አያቅም። እና በየቦታው ከፍተኛ የምድር መናወጥ እየተከሰተ አሁን ደግሞ ከዛ በላይ እየጨመረ ይሆናል። ይሄ የምጣር መጀመሪያ ነው። ባለፈውም እንደነገርኳችሁ የምጣር መጀመሪያ ካለ የምጡ አይነት እየጨመረ እየሰፋ ነው የሚሄደው። በዚህ ምክንያት በየጊዜው የምንሰማው የምድር መናወጥ በጣም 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 እጅግ የሚያስከፋ ማለት እጅግ የከፋ ታውቃላችሁ። ስፔሻሊ ከ2010 ዓመተ ምህረት ጀምሮ በፈረንጆች አቆጣጠር ማለት ነው፣ በምድር ላይ ታይቶ የማይታወቅ የምድር መናወጥ እየተከሰተ ነው። ስፔሻሊ በሚድል ኢስት፣ በቻይና፣ በጃፓን የምሰሙት ነገር እኮ ነው። ኢቭን በአሜሪካ፣ በአውስትራሊያ በጣም ከፍተኛ የሆነ የምድር መናወጥ የተመዘገበበት ጊዜ ነው። እኔ ትዝ ይለኛል በ2010 ዓመት በሁለት ወር ብቻ ወደ 2 ሚሊዮን ህዝብ በምድር መናወጥ አፌክትድ ሆናል። በሁለት ወር ነው ምላችሁ። አመቱን በሙሉ ያለውን አልቀዳሁም፣ አልመዘገብኩም። እና ከ2010 እስከ አሁን ድረስ ያለው የምድር መናወጥ በጣም እጅግ የከፋ ነው። እንዳልኳችሁ በመቶ ሺህ የሚቆጠሩ ሰዎች እያለቁ ነው በምድር መናወጥ። ኦልሞስት በየሳምንቱ ትልቅ የምድር መናወጥ እየተከሰተ ነው። ነገር ግን እንዳልኳችሁ የምጡ ጣር መጀመሪያ በቻይና፣ በጃፓን፣ በተለያየ በፊሊፒን፣ በተለያየ ሀገር እንደዚህ ከፍተኛ የሆነ የምድር መናወጥ ሆኖ ነበረ። እንግዲህ ጌታ የተናገረው የምጣር መጀመሪያ እሱ ካለ ነው። ምን አይነት የምጣር መጀመሪያ ትጠብቃላችሁ? ይህንን ያገኘሁት እንዳልኳችሁ ባለፈው ጊዜ ነግሬያቸዋለሁ። አንዲት በጣም አነስተኛ የሆነች ቡክሌት ናት ብያቸዋለሁ። በጣም ትንሽ የሆነች ቡክሌት ናት እና ጆን ሊንተን የሚባል ነው በ1962 ዓመተ ምህረት ያሳተማት። እኔ አም ጀስት ኮንቪንስድ ያቀረባቸው እንትኖች በሙሉ ኢንሳይክሎፒዲያ ውስጥ አሉ፣ ማግኘት ትችላላችሁ። ታሪክ ብትመረምሩ የምታገኙት እውነት ነው። ይሄ እውነት ነው ወገኖቹ። እነኚህ የምጣር መጀመሪያ የምንላቸው በዚህ ጊዜ የጀመረ ከሆነ እየጨመረ መታየት አለበትና ስለሆነም እየጨመረ እያየን ነው። አሁን እኮ ስለዚህ ለእናንተ ብዙ ኤቪደንስ ማቅረብ አያስፈልገኝም። በዚህ በ3-4 ዓመት ውስጥ እንኳን የሆነውን ነገር ኢንተርኔት ውስጥ ገብታችሁ ብታዩ ይወንደር። በጣም የሚያስደነግጥ የምድር መናወጥ ተከስቷል። በቻይና፣ በፊሊፒን፣ በጃፓን፣ በአውስትራሊያ፣ በብዙ አገሮች በጣም ከፍተኛ የምድር መናወጥ ኢቨን አሜሪካ ውስጥ። ወገኖቹ ጌታችን ኢየሱስ ክርስቶስ የተናገረው የምጣር መጀመሪያ ያለው ምጡ እየጨመረ መሄዱ እያሳየኋችሁ ነው። ከዚህ በላይ እንግዲህ እንዴት አድርጌ እንደማቀርብ እናንተም እንዴት አይነት እንደምትረዱ ሌላ ምን አይነት ማስረጃ እንደምትፈልጉ አይገባኝ። በዚህ የማትነቃነቁ ከሆነ እውነቴ ነው የምነግራችሁ፣ አንድ መልአክ ሰማይ ላይ ሆኖ የመለከት ድምፅ እየነፋ ጌታ ሊመጣ ነው ተዘጋጁ ብትባሉም ላትዘጋጁ ትችላላችሁ። ለአንድ ሰሞን ምናልባት ትነቃቁ ትገረሙ ይሆናል፣ መልአክ ተናግሯል በሰማይ ላይና፣ እርምጃ ግን መውሰድ የምትችሉት የእግዚአብሔር መንፈስ ሲመጣ በላችሁ ላይ የእግዚአብሔር እሳት ሲያቀጣጥላችሁ የጌታ ኢየሱስ ክርስቶስ ናፍቆት በሕይወታችሁ እየጨመረ ሲሄድ ከሁሉ ነገር አስቀድማችሁ በጸሎት በጌታ ፊት ጊዜያችሁን ለማሳለፍ ትወስናላችሁ። ደጋግሜ ልንገራችሁ፣ ሕይወታችሁ ውድ ናት። ብዙ ጊዜ እናገራለሁ ይህን ነገር። ሕይወታችሁ ክቡር በኢየሱስ ክርስቶስ ደም የተዋጀ ነው። ያንን ካያችሁ ወገኖች ወይ ራሳችሁን ያ አትዘናሉ፣ ተዘጋጁ፣ ቢሬዲ። በአምስተኛ ደረጃ ጌታችን ኢየሱስ ክርስቶስ የተናገረው ምንድን ነው ብትሉ፣ በዛን ጊዜ ለመከራ አሳልፈው ይሰጧችኋል።
በዓለም ሁሉ የተጠላችሁ ትሆናላችሁ ብሎ የተናገረው ቃል አለ ቁጥር 9 ላይ ታገኛላችሁ። ይሄ ሆኗል ወይ ተከስቷል ወይ በዓለማችን ላይ ብትሉ የስ የሚገርማችሁ ነገር ነው። በዚሁ በአንደኛው የዓለም ጦርነት ጊዜ ከዛ በኋላ የሆነውን ነገር ሁሉ ልናውቅ እንችላለንና ስፔሻሊ ወደኋላ ያለው ልተውና በሁለተኛ የዓለም ጦርነት የሆነውን እንኳን ትንሽ ብነግራችሁ ታቃላችሁ። በኮሪያ ሲኦል በሚባለው በዛች ከተማ ብቻ ወደ 10,000 ክርስቲያኖች ናቸው የተሰውት። ያ እውነተኛ ነገር ነው። ታሪክ እኮ የተመዘገበ ነው። ለመጀመሪያ ጊዜ 10,000 ህዝብ በአንድ ከተማ ውስጥ ተሰውተዋል፣ ክርስቲያኖች ማለት ነው። በቻይና ወደ 190,000 ህዝብ ተሰውተዋል። ቻይና ውስጥ በዛ በጥቂት ዓመት በአንድ ዓመት ነው የምነግራችሁ። በራሽያ ደግሞ 15,000,000 ክርስቲያኖች ተሰውተዋል። በሁለተኛው ዓለም ጦርነት በተለይ በክርስቲያኖች ላይ የነበረው ስደት አልፎ አልፎ አሁን የሆነውን ነገርኳችሁ እንጂ በጣም የከፋ ስደት በክርስቲያኖች ላይ እንደሆነ የታወቀ ነገር ነው። እንግዲህ ይሄ የምጣር መጀመሪያ ነው ካልን እየጨመረ ሄዷል ወይ? Let me tell you እንደ አሁኑ ጊዜ ክርስቲያኖች በዚህ በምድር ላይ የተጠሉበት ዘመን ጨርሶ የለም። እንደ አሜሪካ ይመሳሰሉ ሚሽነሪዎችን ሲያሰማሩ የነበሩ እንደ ካናዳ ይመሳሰሉ ኢትዮጵያንስ ዛሬ ክርስትና ለነሱ ጀስ ምን ልንገራችሁ እጅግ ሳያውቁም ሆነ አውቀው አላቅም ክርስትናን ከመጠን በላይ ለማጥፋት የተነሱ ይመስላል። በአንጻሩ እንደውም አፍሪካ ይሻላል። ነጻነት አለ። እዚህ ግን ነጻነት አለ እየተባለ በክርስቲያኖች ላይ የሚደረገው ተጽዕኖ እጅግ በጣም ከባድ፣ መፈናፈኛ የሚያሳጣን፣ ስለ ቅድስና ስለ ፍርድ መስበክ የማይቻልበት አገር ሆኗል። ስለ እግዚአብሔር መስበካችሁ ስለ ኃጢአት ማንሳት አትችሉ። በአውሮፓም በካናዳ በአፍሪካ አሚን በአሜሪካ እና እጅግ መመስከራችሁም ለትምቴሉ እንደ ኢትዮጵያ አይደል መመስከራችሁም በእነኛ አገሮች በሚሄድባቸው አካባቢዎች በአውሮፕላንም በግሬም ስሞክር ጨርሶ የማይቻል ነገር ያላቸው ጥላቻ ምን እንደሆነ አላቅ። ሰይጣን ያለውን ጥላቻ በክርስቲያኖች ላይ ያለውን ጥላቻ በእነኛ አገሮች ላይ ያፈሰሰ ይመስለኛል። ምክንያቱም እነኛ አገሮች ቀደምትነት ነበራቸው ወንጌልን ለማሰራጨት በአለም ላይ። አሁን እየተበቀላቸው ነው ሰይጣን። በተለይ ወደ ሚድል ኢስት ብንሄድ በጣም እጅግ በጣም ብዙ ህዝቦች ብዙ ክርስቲያኖች እየተሰቃዩ እየተገደሉ ነው። ኢቭን በአፍሪካ ውስጥ በኛ ቦርደር ባለው ሱዳን ውስጥ ታውቃላችሁ በ17 አመት ውስጥ ወደ 2,000,000 ሰዎች ናቸው ክርስቲያኖች ናቸው የተሰውት። ይሄ እኮ ሪከርድ የሆነ ነገር ነው ያለ ነገር ነው የምነግራችሁ። ወደ 2,000,000 በ17 አመት ውስጥ እና በኢራቅ በሊቢያ በሲሪያ በህንድ በአፍጋኒስታን ኢቨን በኬንያ በቅርብ ጊዜ እኮ የሆነው ነገር ወገኖች ይመነግራችሁ። በጣም ብዙ ክርስቲያኖች እየታረዱ እንደ ከብት እየተሰዉ የምንሰማበት ዘበን ላይ ደርሰናል። እንዲህ አይነት ተሰምቶ ማቅም ነበር። በሮም ጊዜ ስደት ነበር በርግጥ። በአሁኑ ጊዜ ያለው በክርስቲያኖች ላይ የሚፈጸመው ግን ወገኖች ተሰምቶ የማይታወቅ ነው። እንዳልኳችሁ ይሄ የሚታይ የሚሰማ ነገር ነው። ታረዱ ይሄን አልታረዱ የሚለው ነገር ግን ጥላቻው ከዛ የከፋ ነው። በህዝቡ ሁሉ ትጠላላችሁ ያለው አሁን እንዳልኳችሁ በአሜሪካ በካናዳ በአውሮፓ እንደ ክርስቲያኖች የተጠላ ሃይማኖት እንደ ክርስትና የተጠላ ሃይማኖት የለም ማለት ይችላል። እንግዲህ ጌታችን ኢየሱስ ክርስቶስ የተናገረው እውነት ስለሆነ ይሄን መካድ የማንችለው እውነት ስለሆነ ከዚህ የተለየ ታላቅ ስደት ደግሞ በፊታችን እንደሆነ ልንገራችሁ። ከዚህ የከፋ ይጨመር እና የሚገርማችሁ ነው በ2007 ዓመተ ምህረት
ፓት ሮበርሰን የሚባል የቴሌቪዥን እንትን ሾው የሚያሳይ ነው ያወጣው ያቀረበ ሪፖርት ነበረ እና በዚህ በ2007 ዓመተ ምህረት 160 ክርስቲያኖች እንደተሰዉ ነው የተናገረው። ይሄ ከሱ የሰማሁት እውነት ነገር ነው ማለት ነው። እና በቅርብ ጊዜ ደግሞ እየሰማችሁ ነው ታውቃላችሁ፣ በኢራቅ 95% ክርስቲያን ተባረዋል ከሀገራቸው። ንብረታቸውን አጥተው ቤታቸውን አጥተው ተባረዋል። በሲሪያ እንዳልኳችሁ በጣም ብዙ ክርስቲያኖች በአፍጋኒስታን ተሰውተዋል፣ ታርደዋል። ልክ ሊቢያ ውስጥ የሆነውን ሰምታችኋል። በእንደዛ አይነት ሁኔታ በሺህ የሚቆጠሩ ክርስቲያኖች እየተሰው ነው። እግዚአብሔር ይመስገን ለኛ አሁን ፋታ ተሰጥቶናል። በኮሚኒስት ጊዜ ነበርኩኝ፣ ሁሉንም አጣጥሜ አይቼዋለሁኝ። በክርስቲያኖች ላይ ሰይጣን የሚያስነሳው ስደት ወገኖች መራራ። ነገር ግን ጌታ ይህን ከተናገረ በኋላ እስከ መጨረሻ የሚጸና ይድናል ብሏልና መጽናት ይጠበቅብናል። መጽናት የምንችለው ደግሞ ስንተጋ ነው። ወደ ፈተና እንዳትገቡ ትጉ እና ጸልዩ ብሏል። ራእይ ላይ ሄደን ወደፊት የምንመለከተው ነገር አለ። የሚማረክም ወደ ምርኮ ይወሰዳል አለ ራእይ ላይ። የሚሰዋው ደግሞ እንዲሰዋ ይገባዋል ነው የሚለው። ግሬት ትልቅ ጸጋ ነው ወገኖች ሆይ። ስለ ክርስቶስ መሰዋት የምንናፍቀው ጉዳይ ነው። ብፅዕና ነው ወገኖች፣ መሸነፍ አይደለም። ሰማዕታትነት የምናገኘው አይደለም። የድሮ ክርስቲያኖች እየናፈቁ ይጠባበቁ ነበር ሰማዕታትነትን። ምክንያቱም የተለየ ክብር፣ የተለየ ስፍራ የሚያሰጥ ስለሆነ በሰማይ ሀገር እውነቱ የገባቸው ሰዎች ስለ ክርስቶስ መስዋዕት ለመሆን ይናፍቁ ነበረ እንጂ የሚሸሹ አልነበሩ፣ የሚፈልጉት ነበር። ያ በሀገራችንም መጥቀስ አያስፈልገኝም፣ በሰሜን ሸዋ የሆነውን ታሪክ መዝግቦልናል። በ15ኛው ክፍለ ዘመን የነበረው ስደት ክርስቲያኖች ከነ ሕይወታቸው ጉድጓድ ውስጥ ተቀብረው ፈረስላቸው ላይ እንዲጋልብ የተደረገባቸው ክርስቲያኖች ነበሩ። አፍንጫቸው እየተቆረጠ፣ ምላሳቸው እየተቆረጠ፣ ከንፈራቸው እየተቆረጠ፣ ያ እግራቸው እየተቆረጠ ለብዙ ዓመታት ተሰቃይተው ነበረ ክርስቲያን። ታዲያ እነሱ ይገርማችኋል ይናፍቁት ነበረና እከሌ ወንድማችን ሰማዕታትነቱን ጨረሰ ይሉ ነበር። ስለዚህ ሌሎችም ያንን ህይወት ለማግኘት ይናፍቁ ነበረ። ሰማዕታት ሆኖ ወደ ጌታ መሄድ ወገኖቹ ቢገባን የምንናፍቀው ጉዳይ ነው። ስለዚህ በፊታችን ግዴላችሁም፣ ተዘጋጁ፣ ጠብቀናል። ሰማዕታትነት ድል አደረጉ። እስከ መጨረሻ ድረስ ስራውን ለጠበቁ ኢየሱስ ክርስቶስ ያዘጋጀው ሰማያዊ ክብር አለ። ይህንን ባለፈው ጊዜ አስተምሬያለሁኝ። ያ ከጌታ ስለሚገኘው ክብርና ዋጋ ይህም ብናቅ ኖሮ ብንረዳ ኖሮ እንቀበለዋለን። ሐዋርያው ጳውሎስ እንደሚናገረው አሁን የምንቀበለው መከራ ፈተና ከምናገኘው ክብር ጋር ሲነጻጸር ከምንም አንቆጥረውም ነው የሚለው። ከምንም አንቆጥረውም። የትኛውም አይነት የመከራ የስቃ አይነት ብንዘረዝረው ከምናገኘው ክብር ጋር ሲነጻጸር ከምንም አንቆጥረውም። ባካችሁ ወገኖች ሆይ እኔ ልንገራችሁ፣ በጌታ ፍቅር ልንገራችሁ፣ የክርስትና ህይወት የቅምጥልነት ህይወት አይደለም። የስ እውነቴ ነው የምነግራችሁ። ያ ቅምጥሎች ሊያልፉ አይችሉም በመከራ ውስጥ። አሁን አይ ቲንክ ተሞላቀናል፣ ከመጠን በላይ እየተሞላቀቅን ነው። ነገር ግን የእግዚአብሔር ቃል በዚህ በምድር ላይ እስካለን እንደ መጻተኞች መከራ እንደሚደርስብን እንደምንሰደድ ነው የሚናገረው። ያ እውነት ነው። እኛ ሀገራችን በሰማይ ነው፣ ዜግነታችን ሰማያዊ ነው። እስከዛ ድረስ በንጽህና በቅድስና በስጋም በነፍስም እየተቀደስን ልንኖር የእግዚአብሔር ቃል ይመክረናል።
ወኖቾ ገና አልጨረስኳቸው ነገሮች አሉ። በጣም ኢምፖርታንት የሆኑ ጌታ ኢየሱስ ክርስቶስ የተናገራቸው በመጨረሻ ዘመን የሚከሰቱ እነሱን ሳምንት አካፍላችኋለሁ። በጣም እጅግ አስፈላጊ የሆኑ ነገሮች ናቸው፣ የሆኑ ያሉ ነገሮች ናቸውና ማስረጃ ማቅረብ ማስፈልገኝ መለተለት የምንሰማው ምናው ስለሆነ ጆሮአችን ካል ደነዘዘ አምሮአችን ካል ደነዘዘ በሰከረ የምናው ነገር እለተለት የምንሰማው ነገር በአካባቢያችን ብቻ ሳይሆን በዓለም አቀፍ ደረጃ ያለው ዛሬ ለመስማት ኢንፎርሜሽን ምናገኝበት ብዙ ሚንስ አለ። ሚዲያ ሶሻል ሚዲያ በጣም ብዙ ሚንሶች አሉን። ኬርለስ ካልሆን በሰከረ ባካችሁ ጌታችን ኢየሱስ ክርስቶስ ሲመጣ ባየን ላይ እንድንገናኝ እንትጋ እንዘጋጅ። የተባረከው ጌታ ኢየሱስ ክርስቶስ ተዘጋጅቷል ከቅዱሳን መላእክት ጋር መጥቶ ሊወስደን። የሚቀጥለው ጊዜ ቀረውን አካፍላችኋለሁ። እስኪ በአጭር ጸሎት የአሁኑ ፕሮግራም እንዝጋ። አብራችሁኝ። የሰማይ የምድር ጌታ ዓለም ሁሉ ፈጣሪ የነገሥታት ንጉሥ የእግዚአብሔር ልጅ የናዝሬቱ ኢየሱስ ክርስቶስ ሆይ ስምህ የተባረከና የተመሰገነ ይሁን። ወገኖች የሰሙኝን ወገኖቼን በሙሉ እንድታያቸው በፊትህ አቀርባቸዋለሁኝ። ይህ ቃል በውስጥ ሕያው ይሁን፣ በውስጣቸው ሕያው ሆኖ የሚሠራ የሚቀሰቅሳቸው እንዲሆኑ ለምና የደነዘዙ ሁሉ እንዲነቁ እባክህ እሳት ይሁን ቃል በውስጣቸው ገብቶ። የኔ አምላክ ጌታ ኢየሱስ ንጉሳችን፣ አምላካችን፣ መድኃኒታችን፣ ናፍቆታችን የእግዚአብሔር ልጅ ኢየሱስ በናፍቆት ጌታ እንድንጠባበቅህ ቀስቅሰን። ስለዚህ ሰዓት ስለዚህ ጊዜ ባርካለሁ፣ አመሰግናለሁ። ስምህ በሰማይ በምድር ሁሉ የከበረ የተመሰገነ ይሁን። ዛሬም ነገም ለዘላለም እስከ ዘላለም በኢየሱስ ክርስቶስ ጌታ ስም አሜን አሜን። ወገኖች በርቱ። ጌታችን ኢየሱስ ክርስቶስ ሲመጣ እናርፋለን። እሱ ባለበት ሀገር ሄደን እንኖራለን። ከተማን አዘጋጅቶ እርስትን አዘጋጅቶ እየጠበቀን ነው። ጌታ ይባርካችሁ። ደህና ሁኑ።